ጀግናነን ይላሉ ጀግናና ጨካኝን ለይተው ሳያውቁ የማትረቡ ወንዶች መቼ የማትሰሩበት ምናልባት እንዲያው ብትሰሩበት እንኩ ከዚህ ጽሑፍ እስቲ ተማሩበት። ጀግና ወንድን እኮ በትንሽ ሆዱ ላይ ትልቅ ጭንቅላትን ሰርቶ አስቀምጦበታል። ጨካኝ ወንድን ደግሞ ትንሽ ጭንቅላት ላይ ተራራ የሚያህል ሆድ ከምሮበታል። ስለዚህ ወንድሜ ጨካኝና ጀግናን ሳታውቀው ለይተህ ጀግና ነኝ አትበለኝ በሴት ልጅ ግፍ ሰርተህ የሴትን ልጅ ምስጢር ሜዳ ላይ አውጥተህ። ሴትን የማይበድል ሴትን ያከበረ ጀግና ወንድ እሱ ነው በቃ የተከበረ። ሴትን የሚበድል ሴትን የሚያስለቅስ ወንድ አይደለም እሱ አውራ ዶሮ እንጂ የመንደር ልክስክስ። ወንድሜ ወንድ ሆነህ ወንድ ነህ እንድልህ ሩህሩህ አስተዋይ ስራን የሚያከብር ትጉ ሆነህ ልይህ። ሴትን አስለቅሰህ በሴት ልጅ ግፍ ሰርተህ ወንድ ነኝ አትበለኝ በጾታ ተጉራርተህ። ልክ እንደ አውራ ዶሮ እዚህም እዚያም እያል ሄደህ ልጅ ፈልፍለህበት ኃላፊነት ኖሮህ ላታሳድግበት በሴቶች ላይ ጫና ከምታበዛበት ያንጠለጠልከውን ተልከስካሽ ገላህን ዝም ብለህ ሽናበት። አመሰግናለሁ። እናመሰግናለን በጣም